كدي بوالا اني منور الفلك ساون ب 30 سكند وسط ليطفوت ليجلوت يمجلوت مدانتوچن يجيال مدانتوچون كفيل لفيت اسكمدكون امباي متوال مالقس الفلكو ودا ماني تابيت يغبوال قولفوت انين اند اقا اند شكلا اقا ادرقو تتقمد ايه يا مجرش حدلي نو بزو نغر بهوتي لي موكر يالو بزو نغر لارغو سين يالو ايه كن يا مجرشي نو እንድንገት እኔ ልብ ውስጥ የሆነ ሚቃጠል ነገር ፊልም ማድረግ ጀመርኩኝ ማለት ነው። እና ሊትራሊ እግዚአብሔር መንፈስ ፊልም ማድረግ ጀመርኩኝ። እንዴት እንደሚሰላ አላቅ። በቃ የገባኝ አንድ ነገር እግዚአብሔር ቃል እንዴት እንደሚጠና አላቅ። ተመርከክ ያንን ነገር ያልኩት። ሆሊ ስፒሪት አስተማኝ። እዚህ ያቺ ታይም ያቺ ጊዜ ለኔ ትልቅ ኢንካውንተር ነበር። የመጀመሪያ بزينا برن كويتا عند يونا يالتلم مدى بيتي نيو موتا سفرا لتاقي نيو يفيل تارغو ماتشرو عينت انا عين ويتكفتا سو بجا سايون عين سوور انقوان بالمتا عيد هو مينغره داسو مينغره اكزابر اللون انا مقنيت بزي عال يزر اكزابر نو سفرو من نانتم اكزابر ناجو እግዚአብሔር ሐሳብና እግዚአብሔር ፈቃድ ብቻ የሚከናወንበት ቦታ እንደሆነ አይቻለሁ። እና ትዝልኛል ለዛኔ መጥቼ እንደተቀመጥኩ አካባቢ ከካሜራው ግርታ በስተቀር ማለት ነውና እግዚአብሔርን ህልውና መገኘቱን በጣም ፊል አድርጌያለሁ በጣም። እና ሳወራ የነበርኩት እኔ እንዳልነበርኩ አውቃለሁ። ምክንያቱም እንደዛ የመናገር ድፍረቱም ብቃቱም ነገሮችንም የማቀነባበር አቅሙ እኔ የለኝም እና ከተቀመጥኩ ሰዓትና ደቂቃ ጀምሮ ሙሉ ለሙሉ መንፈስ ቅዱስ እንደተቆጣጠረኝ አውቃለሁ። በእኔ ውስጥ ሆኖ ሲያወራ እንደነበርም በደንብ አረጋግጫለሁ። እና እግዚአብሔር መንፈስና ያለው ነው በሙላት እንዳለ ተረድቻለሁ። በዚህ ቦታ ያው ግልከ ተለቆ ከወጣ በኋላ ራሴን እንደዚህቸው ስለማላቅ እንዲም ተመለከቸው ስለማላቅ ማለት ነውና አሁን ቅድም ነገር ያለው ቁጭ ብዬ ሳወራ መንፈስ ቅዱስ ተቆጣጥሮኝ ነው ሳወራ የነበረው። እዚህ ጋር ባላይምሩ የሆነ ሰው አይደለም ሳወራ የነበረው። ታሪኩ እግዚአብሔር ነው የሰራውም እግዚአብሔር ነው። ስለዚህ መንፈስ ቅዱስ ነበር በእኔ ውስጥ ሆኖ ሳወራ የነበረውና ያን ነገር በትክክል ቁጭ ብዬ ሳይ ነበር። እና ባይዘው የመጀመሪያ ከተነኩት ሰዎች መካከል የራሴን ሰምቼ የተነከው ሰው ነኝ። በጣም ነው የተነከውትኝ። እና በዚህ ብዙ ነገሮችን አይቻለሁ በህይወቴ ላይ። እና መልሽ የተመርከከኝ ለእግዚአብሔር ክብር የሰጠሁበት ታይም ነበር ያ ታይም። ያን መስላል። ያው እግዚአብሔር ስራ የሚያስደንቀ ይሄ ፕሮግራም ተለቆ ከወጣ በኋላ በጣም ብዙ አይነት ስልኮችን ተቀብያለሁ ከሀገር ውስጥም ከውጭም ከሩቅም። እና ሁለት አይነት ሰዎች ነበሩ ሲደውሉኝ የነበሩትኝ ቢያንስ አንድ ወር ይመስለኛል አይደለም ጋቡ። እና በእንደዚህ አንድ ወራቶች ውስጥ ቢያንስ በቀን ካልተደወለ ሁለት ስልክ አንድ ስልክ ይደወለልኛል። እና የሚደውሉኝ ሰዎች አይነት በሁለት አይነት ጎራ ውስጥ ያሉ ሰዎች ናቸው። እና አንደኞቹ በጣም ጥልቅ በሆነ በጨለማ በመናፍስቱ አሰራር ውስጥ የተያዙ አይነት ሰዎች ናቸው። ሁለተኞቹ ደግሞ በጣም እግዚአብሔርን በመራብ መንፈስ ቅዱስን በመጠማት በብዙ መናፍቅ ውስጥ ያሉ ሰዎችን ደግሞ ተገናኝቼበታል ሁለት አይነት ሰዎች ማለት ነውና በእነዚህ ውስጥ እግዚአብሔር በጣም አስደናቂ የሆኑ ነገሮችን አድርጓል። እንግዲህ ነገር ያለው የሚደወልልኝ ስልክ ቢያንስ በቀን ሁለት ወይ አንድ ስልክ ይደወልልኛል። አብዛኞቹ ያው ከእናንተም ስልክ እየተቀበሉ ወይም ከፌስቡክ ላይ ስልኬን እየወሰዱ ብዙ ሰዎች ይደውሉልኛል። በጣም ብዙ ቴስቲሞኒው እግዚአብሔር ሰራ በጣም አስደንቆኛል። መንፈስ ቅዱስ ራሱ አውርቶ ራሱ ተናግሮ ለእግዚአብሔር ምስጋና የሚሆን ነገር ደግሞ አድርጎበታል። ካደረጉት ጥቂቶቹ ልናገር በጣም ካስገረሙኝ ነገሮች ማለት ነውና
لك فيديو تلقو بسوستنيو كان بسوستنيو كان عن سلك تدور لي سلك ما كان مدوره بفيت تيكست لاكج قد سمين طيقتشي راسي ندون كوني عوكج كذا بولا نسألي لا تندمت فلقنا بات عام سو كم يجب متهو كم ياسبو بات عام جل ما بوهون عينة عسر عروست ندالج تيكست عدرقج لينا ملاشي بقى دوي لي نبر كذا دولة جلي بزو نسون ديورو على فكر الله جو بزو يا الله جون كيز مزمات بزو فكارين يعني بركوني مكني هاتوم سراوي إخزابير نو نعكرون يا متأمن فسكر دوسنو راسو بامت أو نعكر راسون دمي فدا سلاوو كوسلنا برمالتنو يا مجمر راسي دي أصلاً نكجين لسبعة عمتات كبالو عارا عند بيتنا منورود لسبعة عمتات جن تلايت أو نعكر لسبعة عمتات عبرون منورود بيتوست أنا من عالج سألت مكريالو سايكاتريس مكريالو ياليد كوبات اللم كندا يا أستراليا يا أمريكا يالوات كوت يمداني تاينت يلم عالج أنا بيتي بتاع ميس اللي على عالج بتاع ميس اللي على بزوج زي ما تو يس اللي عالو أنا جن بس ده بس ألو سفر علي على الجين عالج بالا بيتي بتاع مكزبر مي فراسون عالج مكزبر مي فرال جيت هني ملك على عالج أنا بيتي سألي على نيد موالس اللي مالج يمجرشين كبالي غارا كوچبلن تنغاغرنا رجي اني وسنكون بمدانيت موكر يالو بصلوت موكر يالو بتام بزو عينت منغدوچ موكر يالو رجي انا كزام يباس دغمو بيجي دغمو عليج بتام بزو امالكت ودو هونوت وي ودو تنقواي بيتوچ هيجالو رجي كاللهوبت يمنفس السرات نص على موطات تنقواي بيتوچ درزولو هيجالو رجي አንድ ሰሜን አንድ ዚያ አዲስ አበባ ከተማ ውስጥና አንድ ደግሞ ወደ ደብረና የሚባል ሀገር ላይ ያሉ ጠንቆሽ ጋር ይጃሉ አለች ኢማጂን ጌታን ተታቀጪ ከ10 አመት በላይ ነው ከ10 አመት በላይ ጌታን ታቃለች በእግዚአብሔር ቤት ውስጥ ይኖር ሲተች ግን በህይወቷ ላይ ከመጣው ተጽኖ ከመናፍስት ተጽኖ የተነሳ ከዚ ኬዝ ጻሎት አልፈታኝም ብላ ነው ጻሎት ይፈታል ያው የሰው እምነት እና ተነካሪው ስነዋል በጣም ብዙ አይነት መዳነት ሞከርኩኝ አለች እንደነገርኳችሁ በጣም የተለያየ አይነት መዳነት ነው ሞከረችው እሱን ሁሉ አደረጋለሁ ነፃ ልወጣልሽ አልኩም አለች ይሄ ነገር የሆነው በልጅነቷ ካሳደገቻት ከእናቷ የተነሳ ጥልቅ በሆነ መናፍስታዊ ተሰሰር ወይም ደግሞ ጋብቻ አድርጋ ነበር ከመናፍስቱ ዓለም ጋር ወይም ደግሞ ሰው ከሰጋ ጋር እንደሚጋባ እሷ ከመናፍስቱ ዓለም ጋር አብራ ተጋብታ ነበር እና ለመናፍስቱ ዓለም ሚስት ሆና የቀረበች ሴት ነበረች እና በዚህ መካከል ነው ጌታ ያገኛት እና ጌታ ካገኛት በኋላ ያይ መንፈስ አሰራር ሙሉ ለሙሉ ለቀቃት ማለት አልተቻለም ነበር እና በዚህ ትግል ውስጥ ያለች አገባች ወለደች ከጌታ ጋር አውት ከተላለች ታሳልፋለች ግን ያሃ ኪዳን ስላልፈረሰ ስለነበረ ያ ስራ ስላልተፈታ ስለነበረ ከዛ መንፈስ ዴሊቨርድ ሆና ስላልነበረ በጣም ከባድ የሆነ መንፈስ ስራት ውስጥ ሆና መሰቃየ ጀመረች ማለት ነው። ስለዚህ መዳኒት አልፈታውም የተለያየ አይነት ሙከራዎች አልፈቱትም ኢቨን ሳይካራቲስ ጋር ሁላ ሄዳ ደግሞ በጣም እንደታገለች ነገራኛለች። ይሄን ነገር አመት ነገርን ከተፈታሽ በኋላ ነውና ከዚህ ተነሳ ከባሏ ጋር የነበራት ግንኙነት ከልጆቿ ጋር የነበራት ግንኙነት በቃ ኦሬዲ ሙሉ ለሙሉ መለማለት ይቻላል እስከ መቆራረጥ ድረስ ደርሳ ነበር ሙሉ ለሙሉ ማለት ነው በዚህ መካከል ሆና ተስፋ ተቆርጣለች የህይወቷ ማብቂያ የዛን ቀን እንደሆነ ያው ስፒሪቱ ኮንፈርም ያደርግላታል ከዛ በኋላ ባውላን ታስቀምጥና እኔን እናትና አባቶች አይደሉም ያሳደጉኝ ያሳደገኝ እግዚአብሔር ነው ስለዚህ እነዚህን የሚሰጠን ፍሮች ደግሞ እግዚአብሔር ያሳደጋቸዋል አንተም መልካም አባት አለላችሁ ስለዚህ ከእንግዲህ በኋላ ልጆቹን አደራ ላንተና ለእግዚአብሔር ስለዚህ ከእንግዲህ በኋላ እኔ መኖር አልፈልግም ህይወቴ ከዚህ ሰዓትና ደቂቃ ጀምሮ አብቅቷል እያልኩት ያወራው እሱ ፌዝ መሰለው አለች መቀልድ ነው የመሰለው አለች እኔ ግን የምሬን ነበርች እና በዚህ ሰዓት ያስቋጩ መዳኒቶች ነበሩ በጣም ዴንጀረስ ሆኑ መዳኒቶች ሰውን በ30 ደቂቃ ውስጥ በ30 ሰከንድ ውስጥ ሊያጠፉት ሊገሉት የሚችሉት መዳኒቶችን ይዤ ያለኝ አለች እና አደራ ሰጠውት እንባይ መጥቷል ማልቀስ አልፈለኩ
ተለይቸው ወደ መኝታ ቤት ይገባው አለች። ቆልፉት ዘጋውትኝ አለች። መድኃኒቶቹን ከፊት ለፊት አስቀመጥኩኝ። ከዛ እንድንገድ አንድ በጣም ሞዳት እህት ነበረችኝ አለች። እና እሷን ሳልሰናበት አልሞትም አልኩኝ አለች። እና ፌስቡክ ላይ ስፈልጋት ፌስቡኳን ቀይረው ነበር አለች። እና በዛ ላገኛት ስለማልችል ዩቲዩብ ላይ አካውንት አላት አለች። በዛ አካውንት ኢሜይሏ ከሰርስራ አለ ቀጥታ በዛ ለማግኘት ዩቲዩቡን ከፈትኩት አለች። እና ልክ ዩቲዩቡን ስከፍተው ፊት ለፊት ያንተ መጣለች። እና አባቴን አገኘሁት የሚል ራሴን ላጠፋ ነው የሚል ቴስቲሞኒ አየሁኛለች። ሳየው አባቴን አገኘሁት ይላል። እኔ ያለ አባት ነው ያደግኩት አለች። ያለ እናት ነው ያደግኩት። ራሴን ላጠፋ ነበር። ሳየው ከስር ደግሞ ታይትሉን ደግሞ ራሴን ላጠፋ ነበር ይላል። ከዛ የእሷን ሰርች ማድረግ ፈልጌ ስለነበረ ትቼው ከፈትኩት አለች። ከፍቼው ሙሉ ፕሮግራሙን ተንበርክኬ እያለቀስኩ ራሴን አገኘሁት አለች። በቃ እና እግዚአብሔርን ያልኩት አንድ ነገር ነው አለች እዛው ተንበርክኬ። ይሄ የመጨረሻ እድሌ ነው። ብዙ ነገር በህይወቴ ላይ ሞከር ያለው ብዙ ነገር ላረግ ወስኛለሁ። ይሄ ግን የመጨረሻዬ ነው። ስልኩን ፈልጌ እደውላለሁ። ካላገኘኸኝ ካልነካኸኝ ይሄው አስቀምጫለሁ እሰበሰባለሁ በሰላም አልኩታለች። ከዚ የመጨረሻ እድሌ ለመሞከር ወዲያውኑ ገባሁኝና ካውንተር ላይ እዛ ደውልኩላቸዋለች። ከዛ ጌታ ይባርካቸው እነሱም ስልክን ሰጡኝ። እና ወዲያውኑ ደወልኩልህ አንተም ምላሽ መልካም ነበር እና ደወልክልኝ መልስ አለችኝ። ደወልክልኝ ጸለይን፣ ከእሷ ጋር አብረን ማታ ጸለይን። በጣም ይገርማችኋል፣ ብዙ ሰዎች አብዛኛውን እየደወሉኝ ያሉጋችሁ ሰዎች በጠቅላላ የማልጠብቃቸው ሰዎች ይደውሉኝ ነበር። እግዚአብሔርን እያገለገሉ ያሉ በጣም ትልልቅ ቦታ ትልልቅ ፖዚሽን ውስጥ ያሉ ሰዎች ሁሉ ሳይቀር ይደውሉልኝ ነበር። ሲደውሉልኝ እንደነገርኳችሁ እነሱ ያሉበትን ነገር እንዲያወሩኝ እኔ አልፈቅድም ነበር። ምክንያቱም መንፈስ ቅዱስ የሚደወሉትን እያንዳንዱ ስልኮች ከተደወሉ እርግጠኛ ነኝ እነዛን ሰዎች የሚያስደውላቸው መንፈስ ቅዱስ ነው። ስለዚህ እነሱ ስለላቸው ከማውራታቸው በፊት ለእኔ መንፈስ ቅዱስ ነገሩን ለኔ ይገልጥልኛል ማለት ነው። ስለዚህ በዚህ አሁን ባለው በፕሮፌቲክ አኖይንቲንግ አስቀድሞ ነበረ ገና ኪዛቸውን ያሉበትን ስራታቸውን ሳይናገሩ መንፈስ ቅዱስ ነገሩን እየተናገረ ይፈታቸው የነበሩት ማለት ነው። ስለዚህ ደወለችልኝ፣ መንፈስ ቅዱስ በጣም ብዙ ነገሮችን ገለጠ እና እየጸለይ ነው መንፈስ ውጭ የወጣው እና ኪዳኑን ሲናገር ስፒሪቱ ሲናገር ለ21 ዓመት ሚስት ያርጊያት ይዤት ነበር አለ። ለ21 ዓመት ኢማጂን። ስለዚህ ለ21 ዓመት ከእሷ ጋር ኪዳን አድርጎ የነበረ ኢማጂን፣ አግብታ በስጋ ባሏ የሆነውን አስቡት። እሱም እያለ ተጨማሪ ሌላ ባል ነበራት። ይሄ መንፈሱ አሰራር ነበር። ከዚህ የተነሳ ነው እሷ ነፃ መውጣት የፈለገችው። ከዚህ መንፈስ አሰራር ማን ነፃ ያወጣኛል ነው፣ ማን ይፈታኛል ነው። ለዛ ነው ጸሎት ሙክራ ይሄን ነገር ካለችበት ነገር ሊያወጣት እንዳልቻለ አውርታኛለች። ብዙ አይነት እግዚአብሔር ሰዎችን አግኝታለች። በጣም ብዙ አይነት የሚጸልዩላትን ሰዎች አግኝታለች እና በነዛ አይነት ጸሎቶች ውስጥ የሆነ ሪሊፍ እንደምታገኝ ነግራኛለች። ግን ሙሉ ለሙሉ ከዚህ ስርዓት እና ጨለማ ነፃ የሚያወጣኝ ኃይል ነበር የምጠብቀዋለች እና ያቺ ቀን ያቺ ምሽት ለእሷ ከዚህ 21 ዓመት ሙሉ ታስራበት ከነበረው ከጨለማ መንፈስ ስርዓት ነፃ የምትወጣበት ቀን ሆነላት። ኢማጂን እንግዲህ ወስና ገብታ ልጆቿን ባሏን ቤተሰቧን አደራ ሰጥታ ገብታ ነው መንፈስ ቅዱስ በዛ ቪዲዮ መለቀቅ ምክንያት ኢንካውንተር ያደረጋት ማለት ነው። ስለዚህ ጸለይን፣ ጌታ ፈታት፣ ከስብርቱም ነፃ ወጣች። በጣም ከደነቀኝ ነገር ልክ ስፕሪቱ ለቆ ከወጣ በኋላ ከሰባት ዓመት በፊት ነው ከባሏ ጋር ተገናኝተው የሚያውቁት። በባልና በሚስት አይነት ደረጃ ግንኙነት ማለት ነው። ኢማጂን እና የዛን ቀን መንፈስ ቅዱስ ፈታት። ከባሏ ጋር በሚቀጥለው ቀን ታረቁ። ኢማጂን ቤቷ ተመለሰላት፣ ሰላሟ ተመለሰላት፣ ረፍቷ ተመለሰላት። እንደገና
መንፈስ ቅዱስ ህይወቷን ቀጠለላት እንደገና መንፈስ ቅዱስ ህይወቷን አስቀጠለላት እንደገና አድል ሰጣት እንደገና ማለት ነው ጌታ ይባረክ እና የዚች ሴት መፈታት የዚች ነጻ መውጣት የቤቷ የተዳሯ የኑሯ የሁሉ ነገሯ መፈታትና መለቀቅ እጅግ በጣም ነው ያስደስተኝ ጌታ ይባረክ ሁለተኛዋ ሴት ከባህር ማዶ ያለች ሴት ነች እጅሽት ለአራት አመታት በካንሰር ህመም ምትሰቃይ የነበረች ሴት ነበረች በካንሰር በሽታ ምትሰቃይ የነበረች ሴት ነበረች እና በጌታ ጋር ከጌታ ጋርም ያላት ብርቷ ብዙ ይሄን የጠነከረ የሚባል ነገር አልነበረም እና ወደዚህ ካንሰር ህመምና ወደ ካንሰር በሽታው እንዴት ሊመጣባት እንደቻለ ስታወራኝ በጣም ነበር ይደነቀኝ እንግዲህ እንደነገርኩ ሁለት አይነት ጎራ ነው ብያለሁ አንድ በጣም ጥልቅ በሆነ በጨለማው አሰራር ውስጥ ያሉ ሰዎች ናቸው የሚደውሉት ብያለሁ በዛ ከፉ መንፈስ አሰራር ውስጥ ያሉ ሰዎችና በጌታ ነች ግን ብዙ እምነቷ በጌታ የጠነከረ አልነበረችም እጅሽት እዛ ባለው በባህር ማዶ ባለው ሀገር ላይ አሁን በየከተማው እንደምንሰማው የዲመኑ ኤጀንት ነበረች የመናፍስቱ ዓለም ኤጀንት ነች እዛ ከተማ ላይ ላለችበት ክልል ላለችበት ሰፈር ኤጀንት ነች እና በጣም ብዙ የሆነ የመንፈሱን ዓለም አሰራርና ስራ በህይወቷ ላይ የተገለጠ የነበረ ሴት ነበረች እና የምትነግረኝ ነገር በጣም ካይምሮ በላይ የሆነ ዘግናኝ የሆኑ ነገሮች ነበሩ በጣም ዘግናኝ የሆኑ ነገሮች ማለት ነው ወደዚህ አይነት ነገር ውስጥ ስትገባ በጌታ ቤት ሆና ነው እንግዲህ በጌታ ቤት ሆና ነው ጌታን ታቅ ነበር በዝማሬ ውስጥ ደግሞ ጌታን ታገለግልም ጀምር ነበር እና ስሟን መናገር ምናልባት ይታወቃለች እቺ ሴት ያው ስሟን መጥቀስ ስለማይገባኝ ማለት ነውና ከጌታ ቤት ነው ጉትቶ ያወጣት ዲማኑ ሙሉ ለሙሉ በቃ ህይወቷን ነው ተቆጣጥሮት የራሱ መከበሪያ የራሱ መገለጫ አቃድርጉ ይተቀመባት የነበረ ሴት ነበረች እና በዚህ መካከል ብዙ ከመንፈሱ ዓለም ጋራ ያለ መጣጣም ያለ መስማማት ነገሮች መምጣት ጀመሩ ያው ታቃለ እንግዲህ በእግዚአብሔር ዓለም ውስጥ ብቻ ነው ምህረት እና ርህራሄ ያለው እና በዛ በጨለመው ዓለም አሰራር ውስጥ ምንም አይነት ርህራሄም ሆነ ምህረት የለም እና የሚራራም ቢሆን የሚምርም ቢሆን ልዑል አምላክ እግዚአብሔር ብቻ ነው እና በዚህ መካከል በህይወቷ ላይ የሚያልፉ ሚስቴኮች ነበሩ በህይወቷ ላይ የሚሰሩ ስህተቶች ነበሩ እና እነዚህ ስህተቶች ይቅር ይላልና እየማረ አይመለሳትም ነበር እና በእያንዳንዷ ሚስቴኳ በእያንዳንዷ እርምጃዋ የሚያገኛት እንቅፋት በጠቅላላ በሷ ህይወት ላይ የሚመጣ ሪዛልት ነበር ከዲመኑ ዓለም የሚመጣ ሪዛልት ነበር እና ያንን መቋቋም አቃታት ምንም አይነት ሚስቴኮቿ ሊታለፉ አልቻሉ እና ከዚህ ተነሳ የመጨረሻው ሚስቴክ በሰራች ጊዜ ያደረገው አንድ ነገር ነው ካንሰር የሚባለን ስፒሪት ባላዋል ያስቀመጠ ባይ ዘ ዌይ ካንሰር ስፒሪት ነው ህመም የሆነ በሽታ አይደለም እና ስፒሪቱ ያደረገባት እንደ ነገረችኝ ካንሰር አስቀመጠብኛለች ያም ካንሰር ደግሞ በጣም ሃይ ሌቭል ቶፕ በቃ ይደረሰ ስፒሪት ነበርልኝ በቃ በህክምና ደረጃ እዛ ያሉ በጣም ትልልቅ ሐኪሞችና ዶክተሮች የሚናገሩለት ነገር ነው እና ያንን ስፒሪት አንተ ውስጥ ይገባል ያ ስፒሪት ካንሰር እንዳለበት ካንሰር ሆኖ ልክ በመሰሪያ ሊያሳዩ እንደሚችሉ ምድር ነው የሚባለው ይሄ አልትራሳውንድ ነው ይባል ምድር ነው ይባለው ቼክ አፕ ሲቲስካን ነው ወስ ጌታ ይባርክ እና በሲቲስካን እና በተለያዩ መሳሪያዎች ሳይቱ ዶክተሮች የሚሉት ንግግር አለ እና የሷን የገለጹላት የመጨረሻው ደረጃ ላይ እንደደረሰ ነገሯት ማለት ነው እና በዚህ ምስጢር ውስጥ እንግዲህ የተቀበለችው ውጤት ነው ማለት ነው አስቡትኝ እንግዲህ ተስማምታ ነበር ከዲመኑ ዓለም ጋራ ስትሰራ የነበረው ስለዚህ ያው ሰው ነች ምስጢሮች ይኖራሉ ምስጢሮች ይሰራሉ ስለዚህ እነዛ ምስጢሮች ደግሞ ፈጽሞ ሊያልፋታል ይችላል
ሊያልፈት ስላልቻለ በህይወቱ ላይ ያስቀመጠው ይሄን ካንሰር የሚባልን ስፒሪት ነው ማለት ነው። እና ለአራት አመታት በዚህ ህመም ውስጥ በዚህ ስቃይ ውስጥ ተቀመጠች። እና ከመንፈሱ ዓለም ጋር ከዛ በኋላ ይሄ ስፒሪት ከተቀመጠባት በኋላ ለዛ መንፈስ አገልግላ እዛ መንፈስ ውስጥ ካሉ ሰዎች ጋርም ተገናኝታ ማጣቀ ከዛ በኋላ ተዝታዋ ናፍቆቷም ራዋም የነበረው ወደ ልጅነቱ አምላክ ነበር፣ ወደ ልጅነቱ ጌታ ነበር። እና አንዴ ቢያይኝ በቃ አንዴ ቢነካኝ እና ምራት ቢያረግልኝ ቢጎበኘኝ ይያለች በእነዚህ አራት አመታት ውስጥ ተጠበቅ እንደነበር ነግራኛለች። እና እንደ ድንገት ይሄ ፕሮግራም በወጣ በአራተኛው ቀን ቢሮ አለኛለች የመጀመሪያ ቢሮ እና ያው እንደዛ በዛ አይነት መምውስጥም ሆኖ ስራ ሰራለች። እና ለከ ቢሮ የሰገባ ፊት ለፊት ላይ ዩቲዩብን ስከፍተው ፊት ለፊት ያንተ መጣለች። እና አባቴን አገኘሁት ይላል። እና አይቼው አሳለፍኩት አለች። ከዛ ከሆነ ቆይታ በኋላ ኖርማል ደግሞ ታብሌት ነበረኛለች። እና ታብሌቴን ይዤ የኮፊ ሳት ላይ ወጥቼ ለከ ስከፍተው አሁንም ተመሳሳይ ፊት ለፊት ያንተ ቪዲዮ መጣለች። የኢንካውንተር ፕሮግራም ማለት ነው። ከዛ ይሄ ልጅ ምንድነው አልኩኝና አሳለፍኩት አለች። ከዛ በጣም ይገርማችኋል ማታ ቤት የገብቼ ስልኬን ስከፍተው ድጋሜ ስልኬ ላይ ፊት ለፊት ላይ ተገናኘን አለች። ይሄ ምንድነው እንደ ሀገር የታቡት ተከታተለኝ ብያልኩኝ አለች ማለት ነውና ከፈትኩት አለች። ያንተን ገና 20 ደቂቃ 30 ደቂቃ ሳልሰማ ዘግቼው ስልኬን ፈልጋ ጀመርኳለች። ቪዲዮን እያየሁት የሆነ ጨለማ ከላይ ላይ እየለቀቀ ሲል ታወቀኛል አለች። እና እኔ በዛኛው ቤት ሆኜ አለች በዛኛው ቤት ሆኜ ስፒሪቱ ሲመጣ እንዴት እንደሚመጣ አቃለሁ አለች። ሲሄድም እንዴት እንደሚሄድ አቃለሁ አለች። ምክንያቱም ኤጀንት ሆኜ ሰርቻለሁ አለች። ስለዚህ ልክ ያንን ቪዲዮ እያየሁት በ20ና በ30 ደቂቃ ውስጥ ከቤቴ ላይ የሆነ ጨለማ የሆነ ጉም ሙሉ ለሙሉ የሆነ አካል ያለው የሚመስል ነገር ተነስቶ ሲሄዳዩ አለች። ወዲያውኑ ዘግቼው ስልክን ፈለግኳለች። ከዛ ለበኋላ እነሱ ጋር ደወልኩኝ ስልክህን ሰጡኝ አለች። እና ወዲያው ደወልኩላለች። ኢማጂን ስትደውልኝ አክቹዋሊ ውጭ ነበርኩ መሰለኝ እዛን ቀን ውጭ ነበርኩኝ። አዋና ሰውላት አወራን ስልክን ተቀበይ ቪዲዮን አይቼው ስልክን ተቀበል በቃ እንጸልይልኝ ፈልግ ይኖር ምንም ነገር አላብራራችልኝ። ከዛ በቃ ችግር የለም ማታ ወደ ቤት ገባለው ማታ ላይ ደውልልኝ አልኳት። ለኔ ደውላልኝ ማታ እስከምንገናኝበት ሰዓት ድረስ በመሃል ሆስፒታል ሄዳ ኢማጂን አሁን ያለበትን ደረጃና ያለበትን ልክት ሙሉ ለሙሉ አውቃ ለኔም ለመናገር ነው። በቃ ይሄው እንደዚህ አይነት ደረጃ ላይ ነኝ በእንደዚህ አይነት ሁኔታ ውስጥ ነኝ በቃ ጸልይልኝ ለማለት ነበር ወደ ሆስፒታል ሄደችውና በዛ ሰዓት ሆስፒታል ሄዳለች እሷ። ከዛ በኋላ ማታ ስገባ ደውለችልኝ ተገናኘን። ከዛ ሰላም ነው አለችኝ እግዚአብሔር ይመስገን አልኳትና ቪዲዮን አይቼ ነው 20 30 ደቂቃ ሳይሞላይ ነው ቪዲዮን አይቼ የደወልኩልህ አለችኝ። እንዳጋጣሚ ሆኖ ደግሞ እኔ አሁን ሆስፒታል ልርሽኝ ነበር የመጣሁት አጅ እና ባሳለፍኳቸው ከደወለችን በፊት ባሳለፍኳቸው 15 ቀናቶች ውስጥ አለኝ በጣም መጥፎ የሆነ ዜና ሰምቼ ነበር። እና የሰማሁት ዜና ለሰው ብናገረው የሰውን ፊሊንግ ይቀይራል አለች እንኳን የኔን። ስለዚህ የማደርገው አንድ ነገር ነበር አለች። በ15 ቀን ውስጥ የተነገረኝ በጣም ነገሩ ካንሰሩ ሙሉ ለሙሉ እየተቆጣጠረሽ ነው። ስለዚህ የምትኖሪባቸው ቀናቶች እጅግ በጣም ጥቂቶች ናቸው ብለው ነገሩኝ አለች። ስለዚህ በቀረኝ ጥቂት ቀናት ውስጥ እውነት ለመናገር የማውቀው ያኔ በልጅነት ያዳነኝ የታደገኝ በመውቀም ሆኜ ባለመውቀስቱም ሆኜ ሳገለግለው የነበረ በብዙ ናፍቆት ውስጥ ሆኜ የእውነት ጌታን ወድ ነበር አፈቅረው ነበር በቃ። እና ያለውበት አገር የጨለማ መንደር ነው እና ልጅነት አታሉኝ በዛም ደግሞ በጨለማው መንፈስ ተሰብ የገባውበት ህይወት ነው አለች። እና
لتكيت عمتات بماي بالو عمتاتو تشوست يجلمون منجست عقلقي يالو عالج انا يقباني عند نقرنو بجلم عالم وست مرات ميبال نقر يلا مرات ميبال نقر سلالي اللي مجرشا متقيتي نيسات اين كانسرنو كانسر ميبال لو نجلم عمان فس اللي اسكام تبينو سلازي دكتوروج انجلي تكيت ميبال قناتوش نيقروش بلون يال سلازي بكرين تكيت قناتو تشوست اما لمني نبرو يجيت هين مرات نوالج በቃ የጌታን ምሕረት ነው የጌታን ቸርነት ነው እና የልጅነት የአምላክ ወዴት ነህ ነበር በቃ አመለው አድነኝ በቃ ታደገኝ እና ምሕረት አርግልኝ ሌላ ጸሎት የለኝም በቃ እና ምሕረት አርግልኝ ቀንም ጧትም ማታም ምሕረት እየለመንኩ ነበር ሙሉ መስራ ቤት አልነገርኳቸው ማለት ደስተኛ ሆኜ ይገባሉ አለች በቃ ከሞትኩ ምልክት አሳየኝ ምሕረት አርግልኝ ልሙት በቃ ህወቴ በእጄ ይሰብስብልኝ ታልፌ ተሰጠውበት ዓለም ነው ዛሬ ህወቴን እንዲህ ያደረገው እና ባክ ድረስልኝ ባክ አድነኝ እያልኩኝ ጌታዬን ማጽናናል ወለች እና ጥቂት ቀን እንደቀረኝ እንደማቅ ስለነበረም ጨምር ነው ወደ ሆስፒታል ሄድኩት አለች እና ሄድኩኝ እንደገና ቼክ አፕ አደረጉኝ ቼክ አፕ ሲያደርጉ ዶክተሮቹ ተሰበሰቡ አለች ስድስት ዶክተሮች ነበሩ ተሰበሰቡና አስቀምጠው ይነገሩኝ ካንሰሩ በጣም ኦቨር ሆኗል እና በቀናት እንኳን እንለካልሽ ምንድል እንኳን ከአንድ ሳምንት ይዘለለ ቀናቶች አይኖርሽም በጣም በትይጂ 8 ቀን ነው ከ8 ቀን ያለፈ አትጂም ስለዚህ ለቤተሰብ ለዘመዶችሽ ለምትወጃቸው ለጓደኞችሽ በጠቅላላ ያለውን ነገር ግለጭላቸው አውራቸው ማለት ብሎ ነገረኛለች እንግዲህ ላንተ ደውጄ ከደወልኩሎ በኋላ ከቤት ወጣ ሆስፒታል ሄድኩኛለች ሆስፒታል ሄድኩ ግዜ ይሄን ነገረኛለች ስለዚህ አሁን ይሄንን ሰምቼ መምጣቴ ነው አለች እና ይያወራጂ የኡነቴን ነው መላጩ የእግዚአብሔር መንፈስ በመውላት ነበር በቃ ፊልም አረከው የምረቱን ታላቅነት የቸርነቱን ታላቅነት በጣም ነበር በቃ መደነቀው ለዚች ልጅ መንፈስ ቅዱስ እድል ሰጣት ኢማጂን የተነገረው የኔ ታሪክ አይደለም የተነገረው የእግዚአብሔር ታሪክ ነው እግዚአብሔር በህይወቴ ውስጥ የሰራው ታሪክ ነው የሰራው ያውነት የተገለጠበት ነው ኢማጂንና በዚህ እግዚአብሔር ያውነቱን በገለጠበት መንገድ አድርጎ እጅ ልጅ ካለችበት ከዛ ከጨለማ መንፈስ አስቡት እየነዳት ያለው ወደ ሲኦል እየነዳት ያለው ወደ ዘላለም ሞት ነው ጥፋት ያንንም ደግሞ ወደ ሲኦል ሳትሄድ ደግሞ በመድር ላይ ያንን ዋጋ ደግሞ ተቀብላ እንድትኖር አርጓታል ልጅነቷን ጣትነቷን እድሜዋን ጊዜዋን ሞራሏን ጤናዋን ሁሉ ነገሩን በልጦታል ኢቭን ደግሞ ከአምላኳ ጋር ያላትን የነበራትን ያንን አስደናቂ የሆነን ድብረት ኢማጂን እንድትለይ አርጓታል ስለዚህ በዚህ መካከለ ነው እግዚአብሔርን ቸርነትና ምህረት ስትጠብቅ የነበረው ጊዜት እና በዚህ ሁኔታ ውስጥ ነው ያለችኝ 8 ቀን ነው ቀረሽ አሉኝ አለችኝ እና ያልቀሰሽ ምታወራኝ እና አይዞሽ አልኳት እግዚአብሔር የምህረት አምላክ ነው የእንደገና አምላክ ነው እና ጸሎት ጀመር ጸለይ ስጸልይ ስፒሪቱ ማኒፌስት አደረገ ጮህ ስፒሪቱ በስልክ ኢማጂን አጫጫው ሁሉ በጣም ይለይ ነበር እና በጣም ከደነቀኝ ነገር ደግሞ ስፒሪቱ ሲጮህ ያወራው የነበረው ነገር በጠቅላላ ልሳን ነበር የራሱን የሆነን ዓለም ቋንቋ ነበር የሚያወራው ስፒሪቱ እኔ አንደርስታንድ አድርጌዋለሁ የመንፈስ ዓለም ቋንቋ ስለሆነ ማለት ነው እና እሷ ያንን የመንፈስ ዓለም ቋንቋ ስፒሪቱ በለዋለ ማኒፌስት ያደረገ በጣም እልህ በተሞላው ንዴት ውስጥ የሆነ ሰው አይነት በሚናገረው አይነት ቶን ውስጥ ሆና ነበር ያንን ቋንቋ መተወረኝ ነበርው እና መንፈስ ቅዱስ ደግሞ ወዲያው ይሄንን ስፒሪት የሚናገረው ነገር ኢንተርፕሬት ያደርግልኝ ነበር ኢማጂን እና ስፒሪቱ ያወራውና ይናገረው የነበረው ነገር በልሳን ውስጥ ባይዘወይ ደሙ ነበር ሲራገም የነበረው የመስቀሉ ስራ ነበር ሲራገም የነበረው የተንሳየውን ኃይል ነበር ሲራገም የነበረው እና የዛን ሰዓት ላይ የሁለት ዓለም መንፈሳዊ ዓለም ውጊያ ጀመረ ማለት ነው አስቡት በጌታ ነበረች በልጅነትና በአንዳንድ መታለሎች መንፈስ መታለሎች ምክንያት የገባችበት ዓለም ነው ሙሉ ለሙሉ ኤጀንት አርጎ ራሱ በላዋ ላይ ማኒፌስት ያደረገ ይገልጥባትና ብዙ ትውልዶችን ወደ ጨለመው መንፈስና ወደ ጨለመው አሰራር ወደሱ ያመጣባት የነበረች ብለ ነበረች
እና እንደነገርኳችሁ ነው ከጥፋት የተነሳ ነው ያንን በሽታና ያ መንፈስ ላይ ተቀመጠው እና ሲረገም የነበረው ስፒሪት ካንሰር የሚባለው ስፒሪት ነው ካንሰር የሚባለው መንፈስ ነው ሲረገም የነበረው ኢየሱስ እንደምን ይረገማል በልሳን ውስጥ እኔ ሰማዋለሁ ኢማጂን መስቀሉን ይረገማል ትንሳኤውን ይረገማል ወዲያውኑ መንፈስ ቅዱስ ይሄንን መንፈስ በክርስቶስ ኢየሱስ በደሙ ጉልበትና ኃይል አፈረሰው ማለት ነው መጣው የዛን ሰዓትና አልቻለም ስፕሪቱ ወደቀ እና ልጅቷ ዴሊቨርድ ሆነች ነፃ ወጣች እና ስትነሳ አላመነችም እኔ ጋር ስልክ መደወሉን አጣቀ ከኔ ጋር ኮሙኒኬት ማድረጓን አጣቀ ኢማጂን እንዴት አድርጋ ወለኔ እንኳን ለደውል እንደቻለች እንኳን አጣቀ ኢማጂን መንፈስ ቅዱስ ያንን ሁሉ እንኳን አይደለም ቪዲዮዎች በቢሮዋ ሰትገባ በታብሌቷ በቤቷ ሰትገባ በስልኳ ያንን ቪዲዮ አይደለም እንዴ ያቀነባበረ ያመጣና ያንን ሲስተም ይሰራ የነበረው መንፈስ ቅዱስ ነበር ምን ለማድረግ እቺን ሴት ለማዳን ለማትረፍ ነበር መንፈስ ቅዱስ ኢማጂን ተነሳች ጸለየን በጣም ይደንቀው ነገር ሰዎች እንዲግድ ይነግራቸዋል አሁን ይሄንን መናገረው በጣም ከብዙ ቴስቲሞኒዎች መካከለ ነው ይሄን እየተናገርኩ ያለሁት ማለትና አብዛኞቹ እንደዚህ ናቸው በጣም ብዙ በጨለማ ሰራት ውስጥ ያሉ ሰዎች ናቸው እንደዚህ እየተፈቱ ያሉት ማለት ነውና ከተፈቱ በኋላ መንፈስ ቅዱስ የሚያደርገው አንድ ነገር አለ ወዲያውኑ በመንፈስ ቅዱስ ሙላት በኃይል ይሙላቸዋል ወዲያውኑ እነዛ ሰዎች በመንፈስ ቅዱስ ኃይል ይሙላሉ በልሳን ይጸልያሉ እና እቺኛም ሴት ከዛ ሁሉ ስራትና ጫለማ ከተፈታሽ በኋላ ወዲያውኑ ማታ ላይ በጣም አስደናቂ ሆነ መንፈስ ቅዱስ ሙላት በህይወቷ ላይ ሆኖ ሰማ ነበር መንፈስ ቅዱስ ባብታይዝ አድርጓት ማለት ነው እቺኛዋንም ሴት ልክ እንደዚሁ ንጻ ከወጣሽ በኋላ መንፈስ ቅዱስ በኃይል ሙላት ማለት ነውና በጣም ተላቀሰን እኔ ራሱ አልቻልኩም የጌታን ስራ የጌታን ግን የጌታን እጅ አየው መንፈስ ቅዱስ ይሄንን ሰራ ኢየሱስን አከበረ እና የጨለመውን ዓለምን የጨለመው መንፈስ በዚህ ቪዲዮ ውስጥ መንፈስ ቅዱስ የሆነ ስራ ሰርቷል እግዱን ገልጧል የሆነ የደነገጠ የጨለማ ዓለም አለ እና በጣም ብዙዎችን መንፈስ ቅዱስ ጣልቃ እየገባ ነፃ ያወጣ ነበር ይፈታ ነበር እና ብዙ የጨለማን ስራ መንፈስ ቅዱስ ልክ እንደዚህ ያፈረሰ ብዙዎችን ወደ ራሱ ይሳብ ያለበት ታይም ነው ቺኙዋን ታይም ማለት ነው ከዛ በኋላ ቀጣይ እጅ ልጅ አልተቀመጠችም ወዲያውኑ ሄደች ወዲያውኑ ማለት ነውና ስትል ቀድሞ የገቡት እና ቼክ ያደረጉት ዶክተሮች አልነበሩ ኢሚዲየትሊ ወጣው ነበር ከዛ በኋላ ወደ ቤቷ ተመለሰች መተኛት እንኳን አልቻለችም እና ያይ ልጅነቱ አምላክ ተመለሰላት ያይ ልጅነቱ ፍቅር ተመለሰላት ያይ ልጅነቱ ህብረት ተመለሰላት እና ያ በልጅነቱ ስትቃልስት ቃጠልት የነበረው ያ የጌታ ፍቅር እንደገና በልቧ ውስጥ እንደገና መንፈስ ቅዱስ ፍቅሩን ማቀጣጠል ጀመረ እና ሌሊቱን ሙሉ ሳተተኛ ከጌታ ጋር በፍቅር ህብረት ማሳለፍ ጀመረች ማለት ነው እና ወዲያውኑ ቀጥታ ልክ እንደነጋ ሰራዋን ትታ ሆስፒታል ነበር ሄደችው እና ሆስፒታል ገባች ቼክ አፕ አርጉኝ አለች በቃ እና ትላንት ቼክ አርገንሻል 8 ቀን ነገር ሾርዲ ዛሬ 7 ቀን ኖ አለች በፍጹም ቼክ አድርጉኝ አለች ከዛ ገባች እና ተደናግጧል እሷ ምን እዚህ በማለቷ ምን ሰምታ ነው ምን ህይወቷ ላይ ሆኖ ነው ምን ብታገኝ ነው በጣም ግራ ተጋቡ ምክንያቱም በዛ ሀገር ውስጥ ካንሰር የሚባል በሽታ ገና ሰው ሲሰማው ራሱ የሚፈራው የሚደነግጥለት የሚንቀጠቀጥለት ነው ኢማጂንና ሰው ወደ ህይወቱ እንዳይመጣ ከሚፈራው ከሚሰጋው ነገር በዛ ሀገር ውስጥ ካንሰር የሚባል ነው ኢማጂንና ጨለማ ሙሉ ለሙሉ ከተማውን በጨለማው አለ ገሱ ያለበት ከተማ ነው ይሄ ካንሰር የሚባለው ስፒሪትና መንፈስ ቅዱስ ግን መጣው በክርስቶስ ኢየሱስ ደም አፈረሰው ሰራውና ቼክ አደረጓት አላመኑ ድጋሜ ተደረጋሉ ከሆኑ ደቂቆች በኋላ ድጋሜ ገባች ድጋሜ ውጤት መጣ ሊያምኑ አልቻሉ ድጋሜ ሶስተኛ ጊዜ ቼክ አፕ ተደረገች ቼክ አፕ ስትደረግ ዶክተሮቹ አስቀምጧት ቢሮ ወጣ ጊዜ ነዲሽ ይመጣሽ አሏት ምንድነው በህይወትሽ ላይ የተከናወነው አሏት ታምኑኛላችሁ እንደዛ ለሌቱን ሁሉ መንፈስ ቅዱስ የክርስቶስ ኢየሱስን ፍቅር በውስጧ እንደዛ እየተቃጠለ ያቃጠለ ከሱ ጋር ህብረት ስታረግበት የነበረበት ስፒሪት አብሯት ሄዷል እና አንዳንድ ዶክተሮች ላይ ፊል እስኪያደርጉ ድረስ ማለት ነው ስፒሪቱ ማለት ነው ኢማጂን እና ነገረቻቸው
ማን ነጻ እንዳወጣት ማን እንደፈታት ጌታ ይባረክ እና ሙሉ ለሙሉ ካንሰር የሚባል ነገር ሰውነትሽ ውስጥ የለም ማለት በጣም በሚገርም አይነት የጤንነት ሁኔታ ላይ ነው የምትገኘው ማለት ራሳችንን ቼክ እናደርገው ራሳችንን እንከታተልሽ ኢማጂን ራሳችንን ቀን ወሰነን የነገርንሽ የምትሞትበትን ቀን ወሰነው የነገሯት ዶክተሮች ናቸው ኢማጂን መልሰው ደግሞ ህይወቷ ኢማጂን ደሟ ፊዚካሉ በተቀላላ በጣም ጥሩ በሚባል አይነት የኢና ሁኔታ ላይ ደግሞ መልሰው ያወሯት ማለት ነው እና ይሄንን የሰራ መንፈስ ቅዱስ ይሄንን ያደረገ የጌታ መንፈስ ነው እና ኢየሱስን አከበረው ኢየሱስን አላቀው እና በዚህ ውስጥ መንፈስ ቅዱስ እጁን ገለጠ እጅግ በጣም ነው ደስ ያለኝ እጅግ በጣም ማለት ነው ጌታ ይባረክ እና በእነዚህ አንድ ወር ውስጥ ይሄ ፕሮግራም ቴስቲሞኒ ከተለቀቀ በኋላ ጌታ ካደረገው ጥቂቶቹ እነዚህ ናቸው እና ጌታን ባረኩ መንፈስ ቅዱስ ለክብሩ ተጠቀመበት ለክብሩ ሰራበት ኢየሱስን አከበረበት በእነዚህ ሁሉ ውስጥ በጣም ከሚደንቀኝ ነገር እኔ ተሸፍኛለሁ እኔ ተደብቄያለሁ እና ይሄ ነገር ደግሞ ለኔ ከምንም በላይ ሐሴት ደስታዬ ነው ምክንያቱም የሚሰራ መንፈስ እኔ ምንም ነኝ እኔን እንደ እቃ እንደ ሸክላ እቃ አድርጎ ተጠቀመብኝ መንፈስ ቅዱስ ክብሩን እሱ ይውሰድ ጌታ ይመስገን ስለዚህ እሱ ከበረብኝ እሱም ነገሩ ላይ ተገለጠበት ነገሮቹን ሁሉ ተጠቅሞ ለማዳን አድርጎበታል ጌታ ይመስገን ጌታን ካገኘው ጊዜ ጀምሮ ያሳለፍኳቸው አስደናቂ አመታት ናቸው አሁን ማውራ እግዚአብሔር ቃል አባብላታለሁ ወደ ምድረ በዳም ደሞ ወስዳታለሁ የልቤንም ደሞ ለልቧ በዛ እናገራለሁ ይላል እና ማንኛውም ሰው ጌታን አምኖ ከተቀበለ ከዳነ በኋላ በህይወትም ይሁን በጥሪ ውስጥ ሲያልፍ የሚያልፍበት የራሱ የሆነ መንገድ አለው እግዚአብሔር ራሱ አንተን የሚወስድበት አንተን ሊሰራ ሊቀርጽ ሐሳቡን ፈቃዱን የልቡን አጀንዳ እንድትረዳበት እንድትረዳለት የምትመር ደግሞ የሚያደርግበት የሚወስድ የህይወት መዝመር ጉዞ አለ በእነዚህ ጊዜያቶች ውስጥ አብዛኛው ጊዜ ያሳለፍኩት ያው በጸሎት ነው በጸሎት ነው ረጅም አመት ማለት ነው ቢያንስ ጥቂት አይባልም ያው 7 አመታትን በጸሎት አሳልፌያለሁ እነዚህ ምናልባት የጸሎት ጊዜያቶች እና አመታቶች ምናልባት ምድረበዳ በሚል አይነት ስያሜ ውስጥ ሊገቡ ይችላሉ የመረሳት የመተው እና የዝምታ ጊዜያቶች ናቸው ዮሴፍን እግዚአብሔር ያስረሳው እንድረሳ ያደረገው በሱ ትውልድን ማሰብ ስለፈለገ ነው በሱ ትውልድን ሊያስብ ባይፈልግ ኑሮ እግዚአብሔር ዮሴፍን አያስረሳውም ነበር ካየ የመጣው የረሃብ ዘመን የረሃብ ጊዜ ዓለምን ሁሉ ሊያጠፋ የመጣ ረሃብ ነበር ዓለምን ሁሉ ሊያጠፋ የመጣ ጊዜ ነበር በዛ ውስጥ ግን በዓለም ውስጥ ደግሞ እግዚአብሔር ለአብርሃም ለይስሐቅ ለያዕቆብ የገባው ኪዳን አለ የኪዳን ህዝብ አለ ስለዚህ እግዚአብሔር ዓለምን ብቻ ለማትረፍና ለማዳን ሳይሆን የኪዳኑን ህዝብ ለማትረፍ የኪዳኑን ህዝብ እግዚአብሔር ለማሰብ እግዚአብሔር ዮሴፍን አስረሳው ወደዚህ አይነት የጸሎት ህይወት ውስጥ ለገባው የቻልኩትኝ አጋጣሚ በሚመስል ነገር ግን እግዚአብሔር አሳበን እግዚአብሔር ቀድ በሆነ ነገር ውስጥ ነው ማለት ነውና የማመልክበት የነበረበት ቸርች ላይ ፕሮግራም ከመአለቁ በፊት አንድ ማስተውቂያ ተነገረ እንግዲህ ጌታን ገና የዛኔ ከተቀበልኩኝ ወደ 6-7 ወር አካባቢ ሆነኛል እና ያ ማስተውቂያ ሲነገር የተነገረው እግዚአብሔር ማገልገል የምትፈልጉ በዝማሬ ውስጥ እግዚአብሔር ማገልገል የምትፈልጉ ሰዎች መጨረሻ ላይ አናግሩ ከዛ በኋላ እንደውም ነገ ከፕሮግራም በፊት ቀድማችሁኑና ካሰልጣኙ ጋር ትገናኛላችሁ መደረግ ያለበት ነገሮች ይደረጋሉ ብሎ ማስተቀው ወጣ ማለት ነው በዚህ ሰዓት ያው ልጅ ነኝ ገና ጌታን ካወቁ ነገር ያለው 6 ወር 7 ወር አካባቢ ነው ስለዚህ ውስጤ ቅናት አለ ለእግዚአብሔር መዘመርም መስበክም ሁሉ ነገር ውስጥ በታስገባኝ ደስታዬ ነው በዛ ሰዓት ስለዚህ ያ ቻንስ መጣ ያ እድል መጣ እንግዲህ ከነሱ ከመጣ እንግዲህ ማገልገል የምትፈልጉኑና አገልግሉ
ተብሎ ማስተካከያ ከወጣ ለኔ ትልቅ እድል ነው። ስለዚህ ያንን ማስተካከያ ሰማው በልቤ ተቀመጠ። በሁለተኛው ቀን ነበር የተቀጠርነው የነበረው። በሁለተኛው ቀን ሄድኩኝ። የዛን ቀንም ማታ ላይ ፕሮግራም ነበር። ከዛ በኋላ መጣን አሰልጣኙ መጣ ብዙ ነገር አወራ ጸለየ። ከዛ በኋላ እስቲ መጀመሪያ ቮካል እንስራ ከዛ በኋላ እመለምላለሁ ልጆችን ብሎ አለ ማለት ነውና ቮካል መሰራት ተጀመረ። ቮካል አሰራ። ከዛ በኋላ የዳንኤል አምደ ሚካኤልን መዝሙር ያዝነሳ ያዘምረናል እና ያዘመረ ድምጽ የለየ ተቀመጥ ሁናም ያለ ይላልና እኔ ተዚለኛል አምስተኛ መደዳ ላይ ነበርኩኝ። እንደዛ ሁሉም እየተነሱ ዘመሩ እና ይዛኔም የምሽም ደዳም ጎበዝ ስለሆንኩኝ የምሽም ድጇለሁ ይጇለሁ መዝሙሩን። ስለዚህ እንደሚዘምሩት መዘመሩ የመጀመሪያ ቀን ነው። ፍራት እንዳይሰማን አድርጎን ነበር ልጁ ድንጋጤ በድንጋጤ እንዳንቆምናን አድርጎን ነበር። እየተዘመረ ተራይ ደረሰ። ከዛ በኋላ ወጣሁኝና ልክ መዘመር ጀመርኩኝ። መዘመር ሲጀምር ወዲያውኑ አሰልጣኙ ቆይ አለ። በዚህ ድምጽ አለ ሂድና አጋንንት ገስጽበታለኝ። ደነገጥኩ እና ሂድና አጋንንት ገስጽበት ምን ማለት እንደሆነ አላቅም። ምቀቱም የለኝም በዛ ሰዓት። ቤትኛው በር ነው የገባው አለኝ። በዚህኛው አልኩት በገባበት በር ደግማ አትግባ ይላል። ሂድ ቀጥ ብለህ በዛ በር ውጣ አለኝ። በዚህ ድምጽ እዛ አጋንንት ገስጽበት እዚህ እንዳትመጣ ብሎኝ አስወጣኝ። ሲያስወጣኝ የመጀመሪያ ሰው ነኝ እኔ ከዛ ሁሉም ተቀበሏቸው እኔም ብቻ ነኝ ያስወጣኝ። ለካ ያንን ልጅ እንደዛ እኔ ላይ ሀርሽ እንዲሆን ያደረገው እሱ የሚፈልገውን ነገር እኔ ጋር አለማግኘቱ ብቻ አይደለም የመንፈስ ቅዱስ ሐሳብም ስለነበር ነው። እና በጣም ነገሩ ልቤ ውስጥ ገብቷል። ቂም ምናምን ነገር ይዘልይስበትም አልችልም እና ለምን አለኝም አላለቁም እና ውስጥ ገብቷል። ሂድና አጋንንት ገጽጽበት ምን ማለት ነው? ሂድና አጋንንት ገጽጽበት። ከዛ በኋላ በቃ ሰዓት እስኪደርስ ፕሮግራም ጠበቅኩኝ። እስከዛ ተንበርክኬ ያው ጸሎት አላቀም ተንበርክኬ ብቻ ከሚጸልዩት ጋር አብሬ ጸመጸል ጀመርኩ። ማን ነው ጉባኤ ገብቼ እነሱ ሰልጠነው ምናምን ነገር ሙሉ መጨረሻ ላይ ወጡ ማለት ነው። ከዛ በኋላ ፕሮግራም ተጀመረ። እንደገና ሌላ አዲስ ፕሮግራም ተነገረ፣ ማስታወቂያ ተነገረ። እና ማስታወቂያው ምንድን ነው የሚለው ነገ ለሶስት ቀን ጾም ጸሎት አለ፣ የቤተ ክርስቲያን ጾም ጸሎት አለ። ስለዚህ በዚህ ጾም ጸሎት ላይ ኑና አብራችሁን ከኛ ጋር ጸልዩ እና በምድሪቷ ላይ ያሉ ትላልቅ ነቢያቶች መጥተው ከኛ ጋር ይገኛሉ፣ አብሮን ከኛ ጋር ይጸልያሉ፣ አብራችሁ መጣችሁ ኑና ጸልዩ ተባለ ማለት ነው። እና ያው ጾም ጸሎት ስለተባለ ኮንሰፕቱን ያው ስለማቀው አይበላም አይጠጣም። ሳልበላ ሳልጠጣ ድጋሚ ሁለተኛ ጊዜ ድል ለመሞከር ሄድኩኝ ማለት ነው። እና ሁለተኛ ጊዜ ድል ለመሞከር ሄድኩኝ። ብዙ እናቶች አሉ፣ ብዙ ሰዎችም ነበሩ። ተንበርክኬ ልጅ እኔ ብቻ ነበርኩ በዛ ሰዓት። ከዛ መጸለይ ጀመርኩኝ። ከዛ እየተጸለየ ያለ አንደኛዋ ሴት ትነሳለች። አዳማ ያለች ነብይት ነች እና ትነሳና ትጸልያለች። እየጸለየች እያለ እና እየጸለየች እግዚአብሔር የላከኝ ለአንድ ሰው ነው አለች። ለአንድ ሰው ነው እና ይህንን ሰው እግዚአብሔር አባብለዋለሁ፣ ወደ ምድረ በዳም ወስደዋለሁ፣ የልቤንም ደግሞ ለልቡ በዛ ወስጄ እናገረዋለሁ ብላ መናገር ጀምረች። እና ኢሚዲየትሊ እሷ ይህን ነገር ስትናገር እኔ ልብ ውስጥ የሆነ የሚቃጠል ነገር ፊል ማድረግ ጀምርኩኝ ማለት ነው። እና ሊትራሊ እግዚአብሔር መንፈስ ፊል ማድረግ ጀምርኩኝ በቃ የዛን ጊዜ ማለት ነው። ከዛ በኋላ እግዚአብሔር ላኪ ለዛ ብላቴና ነው አለች። ለዛ ብላቴና ነው እና ቀሪ ዘመናቱን እግዚአብሔር ይዣለሁ አለ እና በፊቴ ያሳልፋል፣ መንፈሳዊ ህልውና እሞላበታለሁ እና በመናፍስቱ ዓለም ላይ በጨለመው ዓለም ላይ በኃይል ቀብቼ አወጣዋለሁ ብላ ትንቢትን መናገር እና ይህን ትንቢት እየተናገረች እኔ ወደቅኩ። ይሁን ኃይል ላይ ላይ መጣ። እኔን ሁሉ መሆኑን አላቅም ነበር የዚያን ሰዓት። ያው ትንቢቱ ለእኔ ስለሆነ የጌታ መንፈስ ነው እኔ ስለነካኝ ነው ያውቁት ከዛ በኋላ ማለት ነው። እና ልጁ ሄድና ጋንንት ገስጽበት ብሎ ሲለኝ ለካ ቀጥታ ምሪት ነው። ኢማጂን እዛ ኳር ውስጥ ምንም ላደርግ አልችልም። ያው ድምፄንም እንደምሰማው ነው የምር ይመለና ለዘማሪም አይሆንም። እና የዛን ቀን ያ ድምፅ መጣ።
ያን ድምጽ ከተቀበልኩኝ በኋላ የቴጂ እንደምጸልይ የቴጂ እንደማሳልፍ ከጌታ ጋራ እንዴት አይነት ህብረት ውስጥ ልሆን እንደምችል አላቅም ነበር። የመጨረሻ ቀን ነው ይሄን ምሪት የተገናኘውበትና ያገኘውበት ቀን እንዴት ወደ ጸሎት የመጣውበት ቀን ማለት ነው። ያችት ከጸለየችልኝ በኋላ የሆነ ነገር ማየት ጀምሬያለሁ። እና ተዚህ ለኛ ለውድ ቀን ነው ከጸለየችልኝ በኋላ ማየት ጀምሬያለሁ። የሆነ ድምጾች መስማት ጀምሬያለሁ። በጣም ውስጤን አሴት ያደረገ ነገርም አላቆም። የሆነ ግርታም ነገርም አለው ለኔ። እና ግን የሆነ ጆይ ስላለው ደስታ ስላለው ማይረብሽ ስለሆነ ውስጤን በሰላም ስለሚሞላው ሊላ ነገር ለማሰብ አትገደድ። እና ወድቀልኝ ነው ካጠገቢ አንድ ወንድም ነበር ዴቭ የሚባል ወንድም ነበር አጠገቢና ወድቀን ሊላ ነብይ ነው ተጋብዞ ገና መድረክ ላይ ከመውጣቱ በፊት እኔ እየተመለከ የዓለም ካርታ ልቤ ላይ ተስሎ ያለው እዚህ ዓለም ካርታ ላይ እሳት ሲነዳ ያለው ሁለት አይነት ከለር ያለው አይነት እሳት ሲነዳ ያለው እና እማየው ልክ እንደዚህ በፊዚካል አይን እንደምታየው ነው ያዩ ያለውት እና አጠገብ ያለውም ሰው የሚያይ ስለመሰለኝ እሱ የሚያይ ስለመሰለኝ ጠራውት ይታያል አልኩት። ምን አለኝ? የዓለም ካርታ እና አየኝ። አረና ይታየኝ ማለት እሳት እየነደደበት ነው ይታያል አልኩት። ከዛ አራቤሉ ምንድነው የምትለው? እኔ ምንም ነገር አይታየኝም ማለት እኔ ሊትራል ልብስ ይሬ ያለም ካርታ ተሰለዋል እሳት ይነድበታል እና የሆነ እሳት እንዴ ነው ስትጠጋው እንዴ ነው እንደሚሰማ አይነት ሙቀት እንደዛ ይሰማኛል። አዲስ ነገር ለኔ ነው። ለክ ያንን ካዩ በኋላ ከተነጋገርን በኋላ በቃ ያን ነገር እየደጋገም ቀና እዚህ ጋር እዛ ጋር ያዩ ነው የሚመለከተው ማለት ነው። ነብዩ ገና ወጥቶ ገና ቃል አንብቦ ሰብከት ገና ሲጀምር እዛ ጋር ያለው ብላቴና አለኝ ና አለኝ። እዛው ጋር ቆም አለኝ። ደረቱ ላይ የዓለም ካርታ ተስሎ ያለው አለ። የዓለም ካርታው ላይ ደግሞ ሁለት አይነት እሳት ሲነድበት ያለው አለ። እግዚአብሔር ቅሬታዬ ነው ይላል ብሎ ያንን ድምጽ አመጣ ማለት ነው። አሁንም ይሄን ድምጽ ሲመጣ እኔ ወድቃለሁ። የነካኝ የለም እጅጫነብኝ የለም ምናምን ነገር ማለት ነው። እና ሁለት ጊዜ መንፈስ ቅዱስ በሴትዮዋና በሱ ኢንካውንተር አደረገኝ ማለት ነው። ከዛ በኋላ የዛኑ ቀን ከተነከውኝ በኋላ ወጣው ማታ ላይ አንድ ወደ ደብረ ዘይት ሄዶ ሊጸልይ የሚፈልግ ሰው ስልክ ሲያወራ ሰማሁት እና መከታተል ጀመርኩኝ። ቦታው የት ነው ይላታል። እዚ ጋር ነው። ኦኬ እዚ ጋር ምንድነው የሚባለው አካባቢ ያለ ስልኩ ስለማይሰማው ኦኬ ያለ ነው የሚያወራው እና እሱ ያወራ እኔ ከጀርባ ቆሜያለሁ እና ሙሉ መረጃውን ስክሪፕቱ ነበርኝ እጄ ላይ ጽፋለሁ። ደብረ ዘይት እዚህ ጋር ቦታው እዚህ ጋር ምናም ይያለ እና ዋጋውን ልጠይቃት ነበር። እንደዚህ ነው ማግቢያው እንደዚህ ነው ዋጋው ምናም ነገር ይያለ ይመዘግባል ልጅ። እኔም ከጀርባ እየሰሞኝ ማዝገብ ጀምራለሁ። ከልጁ ቀድሜ ማታ 11 ሰዓት ላይ ደብረ ዘይት መጣው በቡርሳ በቃ ያለኝን መጽሐፍቶች ልብስ ይለኝም መጽሐፍቶች ይሄ መጽሐፍ ቅዱስን ይሄ በባጋ አድርጌ በሩጫ ደብረ ዘይት መጣ። ደብረ ዘይት ተዚለኛል ልክ ወደ 12 እርጉድ አካባቢ ደረስኩ። ያሉኝም ቦታ እያፈላለኩኝ ጠየቅኩ። ከዛ በኋላ አገኘው ቦታ። ከዛ በኋላ ተደውሎ ነው የሚገባው ሳይደውል እንዴት መጣ አለች። በቃ እኔ መጥቻለሁ አልመለሰም አስገቡኝ አልኩኝ። በቃ አስገቡኝ። ለምን ጉዳይ ነው የሚመጣው? ለምን ጉዳይ ለመጸለይ ነው የሚመጣው? በቃ እኔ ጌታ ነው የምፈልገው። ጌታ እኔን ይፈልገኛል። ስለዚህ ጌታ ነው መገናኘው በዚህ ቦታ ነው። ስለዚህ አስገቡኝ አልኳቸው። በጣም ተደንቀው አስገቡኝ። የሚገርመ ነገር ሲሰማኝ የነበረው ሌላ ሰው አጠገብ ነበር። ስንት ቀን መግባት የምትፈልገው አለኝ። 40 ቀን አልኩት። የ40 ቀን ከፈለልኝ። እንግዲህ አስቡት እግዚአብሔር ነው ነገሮችን ሁሉ ሲያቀናጅ የነበረው ማለት ነው። እና በዛ ጥማት ውስጥ ራብ ውስጥ ሞኝ ያንተም ቢተቀበል ያን መንፈስ ነው ተቀበል። እንደው ደግሞ በጣም የሚደንቀው ነገር ደግሞ ስለ ቦታውና ስለ አድራሻው የሚያወራ ሰው አጠገቤ መምጣቱ። ሰውየው ለራሱ ነው የፈለገው እኔ ሳወራ ሰምቼው ነው
ቦታውን መዝግቤ ቀድሜ ሆነ ይርኩት አዝቡት እሱ ከሩብ ምናም በኋላ ሊመጣ ነው ፕሮግራም ያሳዝ ያለው ለኔ የዛን ቀን ተመጨይ ተመልሼ ይርኩኝ ማለት ነው ከዛ አርባ ቀን ተከፈለልኝ እዛ አገስቶስ ገባው እንዴት እንደሚጸላ አላቅ በቃ የገባኝ አንድ ነገር ነው እግዚአብሔር ቃል እንዴት እንደሚጠና አላቅ ተመረከኩ በጣም ደስ ብሎኛል እዛ ቦታ በመገኘቴ እግዚአብሔርን ቃል አስቀመጥኩኝ ተመረከኪ አንድ ነገር ነው ያልኩት በቃ ሆሊ ስፒሪት ቲች ሚ በቃ አስተምረኝ እውነትን መተገልጥ እውነትን መታብራ አንተ ብቻ ነህ አንተ አስተምረኝ አንተ ተናገረኝ መንፈስ ቅዱስ ያበዚ ሁሉ ሁኔታ ውስጥ ደክም ያቃል በደንብ ደግም ያቃሉ በደንብም ስጭ ያቃሉ ባሳለፍኩት ባልኩ የጸሎት ህይወቶች ውስጥም ደግሞ ሳልጸልይ ያሳለፍኩባቸው ጊዜያቶች ነበሩ ሰውነት ደክም አለ እና ግን የጌታን ህልውና መገኘት እና ያንን ጠረን ለምደ ከዛ ህልውና ውጪ የሆነን አይነት ህይወት መኖር ከዛ ፍቅር ውስጥ ውጪ ወተ ሌላ አይነት ዓለም ውስጥ መቀመጥ በጣም ከባድ ነው በጣም ከባድ ማለት ነው እንደነገርኩ ነው እነዚህን ታይሞች ሳስብ አንዳንድ ጊዜ በህይወት ላይ ምን ተፈራለ በትለኝ እነዛን ጊዜያቶች ብዬላሉ የወደኩባቸውን የሳትኩባቸውን ከጸሎት የራቅኩባቸውን የምር እነዛን ጊዜያቶች እፈራቸዋለሁ በጣም ነው መፈራቸው በጣም ምክንያቱም ህልውና ለምደ እግዚአብሔርን መገኘት ለምደ ቃል ህይወት ለምደ ከጌታ ጋር ህብረት ለምደ በእግዚአብሔር ህልውናስ ቀነ ማታም ማለም ማደርም ለምደ እጅግ በጣም ከባድ ነው ያለ ህልውና መኖር ያለ እግዚአብሔር መገኘት መኖር በጣም ከባድ ነው እና ጥቂት የማይባሉ ደሙ ጊዜያቶችን አሳልፍ ያለው እንዳልኩ ማለት ነው ባለመጸለይ ከህልውና ርቄ ከመገኘቱ ርቄ ከጠረኑ ርቄ ያሳለፍኩት ጊዜ አለ እነዚህን ጊዜያቶች ፈጽሜ ዙር ብሎ ማየት አይደለም ለአይምሮ እንኳን አልፈቅድለት ማሰብ እንኳን አልፈልግም በህይወት ውስጥ የምፈራቸው ቀናቶች እነዛ ናቸው በጣም ከባድ ነው እግዚአብሔር ህልውና ውስጥ መኖር ለምደ ከእግዚአብሔር እጭ ወተ ደግሞ መኖር ደግሞ ሌላ ዓለም መልመድ በጣም ከባድ ነው በጣም ከባድ ነው በጣም ያስፈራል ያለ ህልውና ያስፈራል ያለ መገኘቱ ያስፈራል በቃ እና ከቀጠረ መውጣት በጣም ከባድ ነገር ነው በጣም በጣም ከባድ ነገር ነው እና ይሄን ነገር እንዲሆን እግዚአብሔር ፈቃዱም ስለነበር ነው በዚህ ሁሉ ውስጥ ያለፍኩት ምክንያቱም ህልውና የደም ውጤት ነው እግዚአብሔር መገኘትና አብሮነት የመስቀል ውጤት ነው የትንሳኤው ውጤት ነው ስለዚህ እያንዳንዱ ነገሮች አንተ ጋር ራስህን ብሎ ነው ሲመጡ በፍጹም ሊቀሉብን አይገባም በተአምር ሊቀሉብን አይገባም በጭራሽ ማለት ነው እና ሰው ከእግዚአብሔር ህልውና ሲርቅ ከቸርች ሲርቅ ከጸሎት ሲርቅ ቀላል ይመስላል በጣም ከባድ ነው ፔን አለው ምንም ነገር ሆነ ታመህ በቃ በትኖር ይሻላል እግዚአብሔር ህልውና የእግዚአብሔር መግኘትና መንፈስ ርቆ ከመትኖር ይሄ እውነት በቃ የእግዚአብሔር ህልውና ርቆ ከመትኖር ሌላ ነገር በህይወት ላይ ይፈልገ ነገር ቢሆን ይሻላል ህልውና ራቀ ማለት መገኘት ራቀ ማለት እኔ እንጃ እንዴ ብዬ ላስረዳ ይሆነ በቃላት እንኳን ልገልጠው የማልችለው ነገር ነው እና አንድ ሴት አመጣ አይደለ ወለደች የሚባለበትን አይነት ፔን ኢማጂን እኔ ያን ነገር ሆኖ አልችልም ግን ያለ ህልውናው በመኖር ውስጥ ያለ መገኘቱ በመኖር ውስጥ በጣም ብዙ አመጫለሁ በጣም ብዙ ማለት ነው እና በጣም ትንሽ ዋጋ አስከፍሎኛል ያ ዋጋ ያስከፍለኝ ህልውና ማወቄ ነው ፕሬዘንስ ማወቄ ነው ከእግዚአብሔር ጋር ማነካካቴ ነው አሰው ከሱ ጋር ተነካክተ ወጣ ብቻ አለመኖር ማለት በጣም ከባድ ነገር ነው
ስለዚህ እኔ ያለ እግዚአብሔር ልውናና ያለ እግዚአብሔር መገኘት መኖር ማለት ምን ማለት እንደሆነ በህይወት ያሳይቶኛል። የመረኝ መለ በጣም ብዙ ሌሊቶችን አልቀሻለሁ። በጣም ብዙ ጊዜያቶችን ባለመብላት አሳልፌያለሁ። ኢማጂን ቀደሙ ይነካኝ ይዳስሰኝ አብሮኝ ሁሉን አብሮኝ ያድር የነበረ ህልውና ከህይወቴ ሊርቆ ማለት ነው። ስለዚህ ያንን ህልውና ፈለጋ አፈርት ቧጥጣለ። በቃ ቸርች ቢሄድ አለነካ፣ መዝሙር በሰማ አለነካ፣ እግዚአብሔርን ቃል ቢዝ አለነካ። አስቡ እና ያ ሁሉ ነገር ግን እንደነገርኩ እግዚአብሔር ፈርዶብኝ ወይም ደግሞ እኔ ላለመንካት ላለመዳሰስ ወዶ አልነበረም። የህልውና ልክ ሊያሳየኝ ነው፣ የመገኘቱ ልክ ሊያሳየኝ ነው፣ የቃሉ ልክ ሊያሳየኝ ነው። የመጣው ነገር ያለው በደም ነው፣ በደም ነው፣ እንዲሁ በቀልድ የመጣ አይደለም። ኢማጂን ዛሬ መንፈስ ቅዱስ መጥቶ ሲነካ ሲዳሰስህ ኢማጂን የተፈጸመ ሥራ ስላለ ነው፣ የተፈጸመ ቤዛነት ስላለ ነው። ኢማጂን ዛሬ መስከ ለዘላለም እየተመሰገነ እየተወደሰ እየተከበረ ኢማጂን ዛሬም ስለ ደሙ ጉልበት ስለ ደሙ ኃይል ስለ ተንሳዩ ጉልበት እየተዘመረለት ለዘላለም የሚኖር አምላክ ስላለ ነው። ልኩ ያ ነው እና መንፈስ ቅዱስም ወዶ የመጣው ልኩ ደም ስለሆነ ነው፣ አይመጣም ነበር። ኢማጂን ስለዚህ ያንን ሊያሳየ በህይወት ውስጥ አሳልፋል መንፈስ ቅዱስ። አለመነካት ምን ማለት እንደሆነ ያሳያል። አለመዳሰስ ምን ማለት እንደሆነ ያሳያል። ልኩ ይገባሃል። የዛኔ ግን ያገኘው ጊዜ ግን ከዛ በኋላ ላንተ ለዓለም ለጨለማ ለሲስተሟ አንተ እውርም ዲደም ደንቆሮ ነው የምትሆነው። በቃ አለመነካትን ካሳየህ እርግጠኛውን በቃ ሊነካ ነው። ሲነካ ፈጽሞ ነው የሚነካ። ዳግመኛ ከዛ ብረቱ ላትውጣ ማለት ነው። ኢማጂን እና ንጉሥ ሰለሞን ያን ሁሉ ዘመን አሰብ አሁን እያመለከ ከእግዚአብሔር ፈቃድ ከእግዚአብሔር ሐሳብ ከእግዚአብሔር እቅድ ሲወጣ እያንዳንዱ ከነገስታት ምሽቶች ጋር ልጅሎች ጋር አይደለም እንዴ ኢንጌጅ ያደርግ ሲጋባ አብሮ ከጨለመው መንፈስ ጋርም ነበር የሚጋባው። እግዚአብሔር ግን አንድ ቀን አልተናገረው። ዳዊትስ አንድ ሚስቴክ ይሰራ አንድ ሚስቴክ እግዚአብሔር ፈጽሞ ፊቱን ያዞረበት ፈጽሞ ነው ሁሉን ነው ከላይ ያነሳበት። ኢማጂን ለዛ ነው ዳዊት ከእግዚአብሔር ጋር ሲነጋገር የክብረ መንግስቱን ልብስ አወለቀ፣ ቆቡን አወለቀ፣ አስቀመጠ። ቀድሞ እሱና ያህዌ በሚተዋወቁበት መንገድ ላይ ቆመ። ይህንን ንግስና የሰጠኝ አንተን አለው፣ ውሰደው አለው። ሚስቶች የሰጠኝ አንተን አለ፣ ውሰዳቸው አለው። ይህን ሁሉ ኔሽን የሰጠኝ አንተን ውሰደው አለ። ይህንም የክብረ መንግስቱን ልብስ ውሰደው አለ። በህይወቴ አንድ ነገር ይሻለው አለው። መንፈስህን ከእኔ አትውሰድብኝ አለ። ያለ እግዚአብሔር ልውና መኖር ማለት ምን ማለት እንደሆነ ገብቶታል። እና እነዛ ጊዜያቶች የማሰብ አልፈልግም፣ በጣም የጭንቅ ናቸው፣ በጣም የመጥ ናቸው፣ የእውነት ማለት ነው። እና እግዚአብሔር ወደ ህይወቴ ሲመጣ ዳግመኛ ሲነካኝ ዳግመኛ ሲጎበኘኝ ዳግመኛ ያለው ነው በህይወቴ ላይ ሲያመጣ የእውነቴ ነው ብለስ ከዛሬ ድረስ ይሄው ተለይቶኝ አያውቅም። በቀንም በሌሊትም ፊል አደርገዋለሁ። እነዛን ጊዜቶች ግን መቼም አላሰባቸውም። እና ያለ እግዚአብሔር መኖር ማለት ምን ማለት እንደሆነ ትማራለህ። ምድረ በዳ ላይ ያለ ህልውና መኖር ማለት ምን ማለት እንደሆነ ትማራለህ። ስለዚህ ህይወት ከእግዚአብሔር ውጪ፣ ኑሮ ከእግዚአብሔር ውጪ፣ ይማጅ አገልግሎት ከእግዚአብሔር መንፈስ ውጪ፣ ሁለንተና ከእግዚአብሔር መንፈስ ውጪ በፍጹም ሊሆን አይችልም። በቃ ከዛ በኋላ ምክንያቱም ሪዛልቱን አይተዋል፣ ውጤቱን አይተዋል፣ ያሳያል። እና ምናልባት በእንደዚህ አይነት ህይወት ውስጥና በእንደዚህ አይነት መንገድ ውስጥ ያሉ በጣም ብዙ አይነት ትውልድ ሊኖር ይችላል። አይደል? ህልውና ርቆት፣ መገኘቱ ርቆት፣ ደመናው ርቆት እና መነካት እየፈለገ መነካት እየናፈቀ መዳሰስ እየናፈቀ ወዴትና እያለ ያላል። ኢማጂን ያደረገኝ አንድ ነገር ነው፣ ያደረገኝ አንድ ነገር ነው። የዛኔ ቀድም እንዳነሳሁልህ አስቀድሞ ያወራኝ አስቀድሞ የነገረኝ ያ ድምፅ ኢማጂን እና ቅሬታዬ ነው ብሎ እግዚአብሔር ያወራበት ያ ድምፅ ቅሬታዬ ነው ብሎ የተናገረበት ያ ድምፅ እንደገና ውስጤ መሙላትና መፍለቅ ጀመረ። እንደገና ማለት ነው። እና በጣም የሚደንቅ ነገር ሞኝነት ሊመስል ይችላል፣
ዳግመኛ የተነከውበትና እግዚአብሔር ልውና በመላት ወደ ውጤት ተመለሰበት ጥቂት ሞኝነት ሊመስል ይችላል። ተኝቼ ነው የትነይተኛው ትኝ እነ ነገርኩ አሁን በዚህ ሁሉ ፍለጋ ውስጥ ሰሆን ከገስታው አልወጣም ባለመነካት ነው መጸልየው ባለመነካት ነው ማነብ እግዚአብሔር ቃል ኢማጂን ቀድሞ ይነካኝና ቀድሞ ይስማኝ የነበረ ህልቡና በሌለበት ነው አሁንም ግን ስፍራዬን ሳለቅ በስፍራዬ ሆኜ ጸንጄ ነው ኢማጂን በዛው በጸሎት ስፍራ ሆኜ ነው አሁንም ጌታን መጠበቅ የነበረው ማለት ነው ስለዚህ በዛ ቦታ ሆኜ ተኝቼ አንድ ነገር አይኔ ላይ ማየት ጀመርኩኝ ማለት ነው ያየውተኝ ኢየሱስን እንደተሰቀለ ሆኖ ነው እና እማየው ሙሉ ለሙሉ ደም ነው ኢማጂን በጣም ይደንቀ ነገር ግን እንደተሰቀለ ሆኖ ባይሆን ግን ከግራና ከቀኝ እጁ ውስጥ የሚወጣን ብርሃንም ደግሞ በዛው ውስጥ አያለው ኢማጂን ያንን ሳይ እንዴ ብዬ ላስረዳ ይሄ በጣም ብዙ አመት ይናፈቀው ሰው በቃ ነገ ባገኘው ዛሬ ባገኘው አይደለም እንዴ መች ነው መተመጣው ነገ ነው መተመጣው የሚቀጥለው አመት ነው መተመጣው ይያልክ ሁሌ በለበ መተናፈቀው ማለት ምትወደው ሰው ምትናፈቀበት አናፋፈቃል አይደለም ጥማታል አይደለም ልክ ያይን ያንን ራይ ባዩ ጊዜ ወዲያውኑ ተመረከኩ በቃ ያልኩት አንድ ነገር ነው ፈጽመ ከእኔ አትለይ በቃ ህልውና ከእኔ አይራቅ አየው አትሰወርብኝ ህልውና መጣ አይሄድብኝ በቃ በዚህ መነካክ ውስጥ አስቀረኝ በዚህ ህልውና ውስጥ አስቀረኝ ያላንተ መኖር ምን ማለት እንደሆነ አይቻለሁ ከህልውና ውጪ ህይወት ምን ማለት እንደሆነ ያላንተ መንፈስም ደግሞ ማገልገል ምን ማለት እንደሆነም አይቻለሁ ምክንያቱም ቃል ደርቆብኝ አይቻለሁ ጸሎት ደርቆብኝ አይቻለሁ ላገለግል ቆሜ እግዚአብሔር ልውናና መገኘት ደርቆብኝ አይቻለሁ ላገለግል ቆሜ ቃል ገልጬ ያልውናና መገኘት ስላልተሰማኝ ስለደረቀብኝ ያማቀው ክብር ከኔ ጋር ስለሌለ ስላልነበረ ቃል ዘግቼ ለሚዘመረው ልጅ ሰጥቼ ይወረድኩበትን ጊዜ አስተውሳለሁ ምክንያቱም ያለ እግዚአብሔር መገኘትና ያለውና ማገልገል ማለት ደግሞ ሌላ ይስቃ ያለም ነው አትደፍሩ ምክንያቱም መድረክ ያማረና እድል ስለተጠመጥቆምበት ስፍራና ቦታ አይደለም ኢማጂን ከፊት ለፊትህ ደም የተረጨበት ህዝብ አለ ከኋላ መስቀል ያለው ኢማጂን መስቀል አለ ደም አለ ከፊት ለፊትህ ደግሞ ደም የተረጨበት ህዝብ ነው ስለዚህ አንተ መካከለኛ ሆነ ለትቆም ነው ስለዚህ አስበው መካከለኛ ሆኖ ሊቆም ያለ መንፈስ ቅዱስ ነው ስለዚህ አንተ በዚህ መካከሉ ለትቆም ነው ባይብሉ ዘግጪ ይቅር በለኝ ብጂ ለሚዘምሩ ልጅ መልሽ ድጋሚ ተጥቼ ጉባኤውን ጥየውጡበትን ጊዜ አስተውሳለሁ ላለመደፈር እግዚአብሔርን ቃል ያለ ህልውናው ላለመግለጥ እግዚአብሔርን ህዝብ ያለ እግዚአብሔር መንፈስ ቆሜ ላለመደፈር ኢማጂን ስለዚህ አስቀምጬ ዘግጪ ወጣው ስለዚህ ያ የመጣው የእግዚአብሔር ልውና እንደገና ሊጎበኝ ሊዳሰሰኝ የመጣው እግዚአብሔር ክብር አትይድብኝ በቃልኩ አትይድብኝ መንፈስ ቅዱስ አትይድብኝ በቃ አይቻለሁ ያላንተ ማገልገል ምን ማለት እንደሆነ አይቻለሁ ያላንተ ቃል መግለጥ ማለት ምን ማለት እንደሆነ አይቻለሁ አንተ በሌለበት ልውና በሌለበት መገኘት መንፈስ በሌለበት በህዝብ መካከል በርስት መካከል መቆም ማለት ምን ማለት እንደሆነ ተረድቻለሁ ምክንያቱም ደም የተረጨበት ህዝብ ነው ከኋላ መስቀል አለ መካከለኛው ነኝ የቆምኩት ምን ይዤ ነው መቆመው የራሴን ሐሳብ አላወራ የራሴን እውቀት አላወራ የራሴን ጥበብ ልገልጥ አልመጣም እግዚአብሔር በርስቱ ላይ ያቆመኝ በርስቱ ላይ ያቆመኝ በራሴ ፈቃድና ሐሳብ ውስጥ ሆኜ እግዚአብሔርን ህዝብ አላገለግልም እግዚአብሔር ህዝብ የሚገለገለው በእግዚአብሔር መንፈስና በእግዚአብሔር ልውና ውስጥ ሆነ ነው እግዚአብሔር ፈቃድ ነው መታገለግለው እና ያን ቀን አስተውሳለሁ ነው ጥዬው ተጉበው በቃ ግን ያ ግን ልውና ግን የዛች ቀን ወደ ህይወት የተመለሰ ወደ ህይወት የመጣ ኢየሱስ ጌታ ነው ልክ ይሄንን ራእይ በጸሎት ስፍራ ላይ ሆኜ ያየው ሰዓት
የተናገርኩት ነገር ይዋት ዲበይ ነው በቃ እና ገብቶኛል ያለ አንተ መኖር ያል ካንተ ውጪ ህይወትን መኖር ምን ማለት እንደሆነ ገብቶኛል ነው ስለዚህ በዛው ውስጥ አንድ ድምጽ ነው የመጣው አንድ ቃል ነው የመጣው እቺ ቃል ነች እዛን ቀን ወደ ህይወቴ ውስጥ የመጣችው ማለት ነው እዛን ቀን ይሄ ስሙ ቃል ድምጽ ማለት ነው በሁለተኛ ቆሮንቶስ ምዕራፍ 5 ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 15 ላይ ያለው ቃል ነው እና ማን ይላል በህይወት ያሉት አለ ስለ እርሱ ለሞተውና ለተነሳው እንጂ ወደፊት ለራሳቸው እንዳይኖሩ ስለ ሁሉ ሞተ ይላል ለሞተላቸው እንጂ ለራሳቸው እንዳይኖሩ አይደለም እርሱ ስለ ሁሉ ምናል ይላል ሞተ አለ ማለት ነው ስለዚህ ከዚህ በኋላ ያለኝ ቀሪ ዘመን ይበጠቅላላ በዚህ ቃል የተጠቀለለ ሆነ ማለት ነው ከዚህ በኋላ የምኖረው ኑሮ ከዚህ በኋላ ያለኝ ቀሪ ዘመን ቀሪ ያለኝ ህይወትና አገልግሎት ዘመን ሁሉ በጠቅላላ ለኔ ሳይሆን ለሞተልኝ የምኖርበትን የህይወት መስመር ጉዞ ሀብሎ እንደገና መንፈስ ቅዱስ አስጀመረኝ ማለት ነው ይሄ ቃል ወደ ልቤ መጣ በዚህ ቃል ታደስኩ በዚህ ቃል በረታው በዚህ ቃል ቆምኩኝ ገባኝ ከዚህ በኋላ የምኖርበት ዘመን ከዚህ በኋላ ማገለግልበት ቀሪ ዘመን በጠቅላላ ለሞተልኝ ለእርሱ የምኖርበትና የምትሞትበት ህይወት እንደሆነ ገባኝ ከዚህ ቀን ጀምሮ መንፈስ ቅዱስ ህይወቴን ታሪኬን ቀየረው የእግዚአብሔር ቃል ሲናገር ዲያብሎስ ይላል እንደሚያገሳ አንበሳ የሚውጠውን ፈልጎ ይዞራል ይላል እና የሚለው አንድ ነገር ነው የሚውጠውን ፈልጎ ነው ምን ይላል ነው የሚለው ያገሳል ነው የሚለው እና ያን ያለበት ምክንያት ምንድነው አሁን ናሽናል ጂኦግራፊ ላይ የተቆነ ለካምበሳ ሲመጣ አብዛኞቹ ዜብራ ምናን ያለበት አካባቢ ነው አንበሳ ብዙ ጊዜ ይኖሩ ማለት ነውና ልክ ሲሰበሰቡ ጋየ አይሮጥም ሮጡም ይሉም ደግሞ ለሚያዝ አታክ ለማድረግ ደግሞ አይሽቀዳደም የሚያደርገው አንድ ነገር ነው እነሱ ልክ አጥያቸው ሲመጣ ይሰበሰባሉ በህብረት ውስጥ ይሆናሉ በህብረት ውስጥ ይቀመጣሉ ስለዚህ አንበሳ ደግሞ በህብረት ውስጥ ያለ ነገር ደግሞ ሊነካ አይችልም በህብረት ውስጥ ያለ ነገር አታክ ሊያደርግ አይችልም ስለዚህ ግዴታ ከህብረት ውስጥ አንዱን ማስወጣት አለበት አንዱን ከህብረት ማግለል አለበት ስለዚህ ከህብረት ሲጎል ነው ሊያገኘውና አታክ ሊያደርገው የሚችለው ማለት ነው ስለዚህ ምን አለ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራል አለ ስለዚህ እዚህ ጋር ህብረት ያደረጉ አሉ ስለዚህ በዛ ህብረት መካከል ያገሳል አለ እንግዲህ አንበሳ ግሳት ሊቋቋም የሚችል እንግዲህ ጥረት ካለ ይደንቀኛል ማለት ነው እና አንበሳም ያስፈራው ቁመኖ ምናም ብቻ አይደለም ድምጹ ግሳቱ ያስፈራል እና ልክ በዙሪያቸው እየዞረ ሲያገሳ ያን ግሳት መቋቋም ያልቻለ አይደለም ከመካከላቸው ከህብረት መካከል ተነጥሎ ይወጣል ማለት ነው እና የዛን ሰዓት ላይ ታርጌት አድርጎ ያገኛል በህብረት ውስጥ ያለ ግን ሊያገኙ አይችልም ስለዚህ ከህብረት አስወጥቶ ነው ሊያገኙ የሚችለው ማለት ነው ስለዚህ በጣም ቀላል የመሰሉኝ ኖርማል የመሰሉኝ ነገሮች ናቸው በህይወቴ ውስጥ በጣም ትልቅ ጉዳትን እንድጎዳ ያደረጉኝ ማለት ነው እና ያግሳት ምናልባት ዛሬ ተንበርከከ ልጸልይ ስትል ችግር የለም በኋላ ትጸልያለህ አይነት ድምጾች ወይም ጧት ተንበርከከ ልጸልይ ስትል ችግር የለም ማታ ትጸልያለህ አይነት ነገር እያደረገ ሽፍት ያደርጋል ኢማጂን ምን ይያለ ነው ማለት ነው በህብረት ውስጥ ብትሆን አያገኝህም ስለዚህ ከህብረት ውስጥ ስትወጣ ደግሞ ምን ይያለ ማለት ነው አገኛለህ ማለት ስለዚህ አሁን እነዛ ግሳቶች በጠቅላላ ከህብረት መትረቀባቸው መንገዶች ናቸው ማለት ነው ኢማጂን እና ዛሬ ባጸልይ ነገ ትጸልያለ ብሎ ዛሬ ባለ መጸለይ መጥቶ ዛሬ ሆኖ አይዘህም ምንድነው የሚያደርገው ከዛ ህብረት እንድትጎል ያደርጋል ከዛ ህብረት ውስጥ እንድትወጣ ያደርጋል ኢማጂን ስለዚህ ያ ህብረት መጉደል በህይወት ላይ ደግሞ እጅት ለማመርከው በመጣ ቁጥር ኖርማልነትን ህይወት ላይ ይዞ ይመጣል አለ መጸለይን ቃል አለመመበብን ቸርች አለመሄድን ከወንድሞች ጋራ ከቅዱሳን ጋር ህብረት አለማድረግን እንደ ኖርማል ነገር እየቆጠርኩት ይመጣል ዛሬ ህብረት ቢኖር ዛሬ ሳምንት ይሄዳለው አይነት ነገር ይመጣል ቸርች እንደ ነገ ዛሬ ቅዳሜ ይኖር ቢኖር እንኳን ዛሬ ባቴ ነገ ይሄዳለ ይላል ኢማጂን ያ ነገሮች ምን ይሆኑ ይመጣሉ
ለማድ ይሁን ይመጣሉ ማለት ነው። ስለዚህ ምን ይያልከት መጣለ ማለት ነው። ከህብረት ይየራ ከህብረት ይየጉድልከት መጣለ። ስለዚህ ልክ እንደዚህ በሚመስል አይነት መልኩ ህይወት ይየጉድለ የለተለት ጸሎት ህይወት ያሽቆለቆለ ከጌታ ጋር ያለኝ ህብረት ይወረደ ከቅዱሳን ጋር ያለኝ ግንኙነት ይቀነሰ ቸርች ይመይሪ በጠቅላላ ዓለም ሙሉ ለሙሉ በማይቻል መልኩ ይቀነሰ መጣ። እና በዚህ ሁሉ ሁኔታ ውስጥ ልክ እንዴት ነው አንድ ተክልን ተክለህ አይደለም ተክልን ተክለህ ውሃ ካላጠጣው አይደለም አጁራይ ፀሐይ ካላገኘ ማግኔት የሚገበው ነገር ማለት ህብረት ማድረግ የሚገበው አካል ጋር ህብረት ካላደረገ አይደል ኢንቲሜት ካላደረገ ምንድነው ህይወቱ ላይ ይሆን የሚመጣው? እየደረቀ ነው የሚመጣው። እና እኔ ልክ እንደዚህ ሲምፕል በሚመስል አይነት ነገር ውስጥ ዛሬ ትጸልያለህ ሲለኝ ባለመጸለይ ነገ ቁጥ ጸልያለህ ዛሬ ባጸልይ ችግር የለም ሲለኝ አሁንም ባለመጸለይ ቸርች ነገ ትሄዳለህ ዛሬ በትቀር ችግር የለም ሲለኝ በመቅረት ባለመሄድ ውስጥ እንደዛ ቀስ ቀስ ይያለ ህይወቴ ላይ ሌላ መልክና ሌላ ከለር ሌላ ቅርጽ ይዞ መጣ። እና በጣም ለጠላት ህይወቴ በሬ ሁሉ ክፍት ይሆነ መጣ ማለት ነው። ከህብረት መጉደል ከጸሎት መጉደል ከቃልም መጉደል እና በጣም የድርቀት ህይወት አሳለፍኩ። የድርቀት ህይወት ሰው ከቸርች ከራቀ ከጸሎት ከራቀ ከቃል ህብረት ከራቀ ከመንፈስ ቅዱስ ጋር ካለው ህብረት ከራቀ እየኖረ አይደል እየኖረ አይደል የድርቀት ህይወት ነው። ጸልዩልኝ ህይወቴ ላይ እንደዚህ ሆኗል ጸልዩልኝ ህይወቴ ላይ እንደዚህ ሆኗል ጸልዩልኝ ህይወቴ ላይ እንደዚህ ሆኗል ያ ሁሉ ውጤት ጸልዩልኝ ያልከው መጥጮውበት አይነት ጥሪና ጮት ሁሉ ከህብረት መጉደል ውጤት ነው። ስለዚህ እኔ በጣም የተጎዳሁበት ነገር ነው መናገር የተሰበርኩበትንም ጭምር ነው መናገር ከህብረት ርቄ ከቸርች ርቄ ከቃል ርቄ ከወንድሞች ህብረት ርቄ ያሳለፍኳቸው እነዚያ የድርቀት ጊዜያቶች የምሬን ነው ማለት ያተረፍኩት በቀንም በሌሊትም እንባ ነው በቃ ስቃይ ነው በጣም ነው የተጎዳሁት በጣም ማለት ነው። ማትረፍ በሚገበኝ ጊዜ አላተረፍኩ ማግኘት በሚገበኝ ጊዜ አላገኘሁ። ያንንም ብለው ከመድራዊ ከሆነ ነገር ጋር አይደለም መንፈሳዊ ህይወቴ ነው። ስለዚህ ሰው ከቸርች ከራቀ ከህብረት ከጸሎት ከራቀ ህይወቱን የሚያሳልፈው የድርቀት ህይወት ነው ማለት ነው። ስለዚህ ሰው ከእግዚአብሔር መንፈስ መራቅ የለበትም ከቃል መራቅ የለበትም ከጸሎት መራቅ የለበትም ከቸርች መራቅ የለበትም። ኢማጂን ብዙ ጊዜ እንላለን በዝማሮቻችን ምን ዘምሮለን አይደለም አሳ ከውሃ ውስጥ አይደለም ከወጣ ማንነቱን እንደሚያጣ ቅርጹን እንደሚያጣ ህልውን ነው መገኘቱን እንደሚያጣ ልክ እንደዛው ሰው ከህብረት ከራቀ ከእግዚአብሔር ህልውናና ከእግዚአብሔር መንፈስ ከራቀ ከህብረት ከጎደለ ህይወቱ ተመሳሳይ ነው። ቅርጹ ይቀየራል ንግግሩ ይቀየራል ካራክተሩ ይቀየራል ሙጣት ሁሉ ነገር ይቀየራል። ፈጽሞ የእግዚአብሔር መልክ ያስክ ኢየሱስን የመሰልክ ሳይሆን የምትሄደው አካሄደ በጠቅላላ የወጣው ከእግዚአብሔር ልውናና መልክ ስለሆነ የዓለምን መልክ የዓለምን ባህሪ የዓለምን ካራክተር ህይወት ላይ እየሰራ ተመጣለ ማለት ነው። ስለዚህ ይሄ ደግሞ የሚሆነው ደግሞ መጨረሻው ደግሞ ጥፋት ነው ጥፋት ነው ልማት የለውም። ሰው ከቸርች ቀርቶ አያተርፍም። ሰው ከጸሎት ከሚንበረከክበት ነገር ላይ ተነስቶ አያተርፍም። ሰከት ይሉ ከነውን ይሉ ፍሬያማነት ይል መን ከመንፈስ ቅዱስ ሰው ርቆ ሊያፈራ አይችልም። ስለዚህ ከጨለማ አይደለም ከዛ ከድቅድቅ ጨለማ ወደሚደነቅ ብርሃን መተናል። ስለዚህ በብርሃን ውስጥ ነው የምንኖረው በብርሃን ውስጥ ነው የምንመላለሰው። ስለዚህ የብርሃንን ፍሬ ልናፈራባቸው የምንችልባቸው ነገሮች ጸሎት እግዚአብሔር ቃልና ቸርችና ህብረቶች ናቸው። ስለዚህ ሰው ከቸርች ከጸሎት ከመንፈስ ቅዱስ ህብረት በፍጹም ሊጎል አይገባው በፍጹም በፍጹም።